Yeah, man.
تابوتات مغناطفياون قتلاون موطايتون بمولو يا تابوتو يمتايوتن عند عند ياندانجون عندنياون هتاچن اديس ጽጌ ማርያም ቀደምም ቤተሰብ ይረዳችሁ የቅድስት ልደት አለ ማርያምን አንደኛውን ደግሞ ትርሲ ተህተ ማርያም ከነቤተሰቦቿ ከዚህ በረከት ተሳትፈዋል እንድታመሰግኑልን እንልብላችሁ ያለን አሁን ሶስት ምላ ለሀገራችን ለኢትዮጵያ ለህዝባችን ምላው እናደርሳለን አባቶቻችን ነው ሰላም እግዚኦ ማረነ ክርስቶስ እግዚኦ ማረነ ክርስቶስ እግዚኦ ማረነ ክርስቶስ እህተ ማርያም ማረነ ክርስቶስ እህተ ማርያም ማረነ ክርስቶስ እህተ ማርያም ማረነ ክርስቶስ ኪራላይሶ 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 O Amlak, O Amlak, O Amlak, O Christos, O Christos, O Christos. Oh.
አምላካችን እግዚአብሔር ነፍስ የሞቱትን ነፍሳቸውን ይማርልን ሕያዋንን ይጠብቅልን አምላካችን እግዚአብሔር እንደ አጥያታችን ብዛት እንደ ሰውነታችን ክፋት አይመራመረን ከጻድቁ ከአባታችን ከተክለ ሃይማኖት በረከታቸው ረድኤታቸው አማላጅነታቸው ከሁላችን ጋር ይሁን አምላካችን እግዚአብሔር ባሩን የሰላም የፍቅር ያንደነት ያድርግልን አሜን ተቆራያሙልን አምላካችን እግዚአብሔር ኃጢአት ወጣላችንን ደምስሶ ገነት መንግሥተ ሰማያትን እንዳወርሰን እሱ በአባትነት እኛ በልጅነት እንዲህ ብለን ስሙን እንጠራለን አባታችን ሆይ በሰማያት የምትኖር ስምህ ይቀደስ መንግሥትህ ትምጣ ፈቃድህ በሰማይ ትሆን እንዲሁም በምድር ትሁን የዕለት እንጀራችንን ስጠን ዛሬ በደላችንን ይቅር በለን እኛም የበደሉንን ይቅር በለን አቤቱ ወደ ፈተና አታግባን ከክፉ አድነን እንጂ ከመከራ አድነን አይ ጌትነት ክብር ምስጋና ለዘላለም መቤታችን ቅድስት ድንግል ማርያም በመላኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። ሐሳብሽ ድንግል ነሽ፣ በሥጋሽ የድንግልነሽ የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና የተወደደው ልጅሽ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ የተከበሩ አባታችን መልአከ አሚን ቀሲስ ብሩክ፣ የተከበራችሁ የአድባራት አለቆች፣ የተከበራችሁ ምዕመናን ሁላችሁ ባያሉ በእግዚአብሔር ስም እንደምን አደራችሁ? እግዚአብሔር ይመስገን። አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። አሜን። እኔ እንግዲህ በ11ኛው ሰዓት የመጣሁ ሰው ነኝ። እዛም ቅዳሴ ስለነበረ ያው የምተካው ሰው ስለሌለ ረዳት ወይም ቀኑን የሚሸፍን ሰው ስላላገኘው ነው። እዛ ቅዳሴውን ጨርሰን ነው የአንድ ሰዓት አክል ድራይቪንግ ነው ናዲቼ የደረስኩት። እኔ እንደውም ምሳሌ ነበረ ደርሳለሁ ያልኩት ጻድቁ ፈቅደውልኛል በረከት እንድቀበል። እግዚአብሔር ይመስገን። ይሄንን ማየት በእውነት ትልቅ ነገር ነው፣ ትልቅ ጸጋ ነው፣ ትልቅ በረከት ነው። በዛሬው ዕለት የኚህን አባት የኚህን ኢትዮጵያዊ ጻድቅ እግዚአብሔር ከኢትዮጵያ ምድር አብቅሎ የሰማይ ርስትን እንዲያገለግሉ ያደረጋቸው ሐዋርያን ዛሬ እንድናከብራቸው ሲሆን ይሄ ትልቅ የታደልንበት የተሰጠን ጸጋና ስጦታ ነው። መጽሐፍ እንደሚነግረን አእምሩ ከመ ተሰብሐ እግዚአብሔር በጻድቁ ነው የሚለው። እግዚአብሔር በጻድቁ እንዴት እንደተገለገለ እንዴት እንደተመሰገነ እወቁ ነው የሚለው። መልአከ አሚን ቀሲስ ብሩክ በጣም በጣም እድለኛ ሰው ነው። በእውነት እግዚአብሔር ይመስገን። ይሄንን ርስት ለጻድቁ ገዝተው ሰው ለናቴ ገዛው፣ ቤት ገዛውላት፣ ለናቴ መሬት አዘጋጀውላት፣ መቀበሪያ ማረፊያ አዘጋጀውላት ይላል። ይሄ ቦታ እግዚአብሔር ብሎ ሰፊ ቦታ ተፈልጎ እስካልከደ ድረስ በዚህ ቦታ ላይ የሚመሰገነው በዋናነት አምላከ ተክለ ሃይማኖት እግዚአብሔር ሲሆን በመቀጠል የቦታው መጠሪያ ደግሞ የማን ነው? የማን ቦታ ነው? የቦታ የጻድቁ የተክለ ሃይማኖት ቦታ ነው። ይሄ ርስት ነው። የተጨነቁ ሰዎች መጥተው ማንንም ሳያማክሩ ልንገራችሁ፣ መቅደሱ እንኳን ዝግ ቢሆን ታቦቱ ስላለ መታችሁ ገብታችሁ ጥላው ስር ቁጭ ብላችሁ እንባችሁን አፍሳችሁ ንስሐችሁን ተናግራችሁ ጭንቀታችሁን ተናግራችሁ ጸልያችሁ የምትወጡበት የራሳችሁም ርስት ነው። እግዚአብሔር የተመሰገነ ይሁን። ለዚህ መልአከ አሚን ዋጋ ከፍለዋል፣ ታመውበታል፣ ከቤተሰባቸው ጋር ታመውበታል። ይሄ የሶስት ወር ታሪክ ነው። ይሄ የሶስት ወር ታሪክ ነው። ከተመሰረተ እንግዲህ ሶስት ወር አራት ወር ነው። እንግዲህ የዛሬ ሶስት ዓመት ምን ሊሆን ነው? ማሰብ ያስፈልጋል። ማንኛውም እርምጃ ከአንድ ነው የሚጀመረው። ማራቶን 42 ኪሎ ሜትር የሚሮጠው 42 ኪሎ ሜትር ማራቶን የሚጀምረው በአንድ እርምጃ ነው። ዛሬ ግን በርካታ ሰዎች ተገኝታችሁ በዓሉን አክብራችኋል። እግዚአብሔር የተመሰገነ ይሁን። አሜን። ታላላቅ አባቶች መጥተው ባርከውታል። ብፁዕ አባታችን አቡነ ፋኒኤል መጥተው ተገኝተው ባርከውታል። ይህ ሁሉ ካህን ተገኝቶ ባርኮታል። ስለዚህ ሁላችንም የምንጽናናበትን ቦታ እግዚአብሔር ሰጥቶናልና እግዚአብሔር የተመሰገነ ይሁን። እንግዲህ ተናገርም ስላሉኝ ነው መልአከ አሚን ባልናገር ደስ ይለኝ ነበረ። ያው እንግዲህ
ከበረከቱ ልካፈል ብዬ ነው ለናንተ የደረሰው ጸጋ ለኔም ለልጆቼም ለቤተሰብ የሚدرسልኝ ከዚህ አጋጣሚ ደግሞ ከዚህም ያው ርስት ለማስፋት ነው ይሄ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ነው በዚህ አከባቢ ላይ ያለ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ያቡነ ተክለ ሃይማኖት ቤተክርስቲያን በዋልዶርፍ ደግሞ በሳውዘርን ሜርላንድ ማለት ነው በሳውዙ በኩል ምንም አይነት ቤተክርስቲያን የለም ህዝብ አለ እናቶች አሉ መንዳት የማይችሉ አሉ በህመም ምክንያት ጉልብስና ላይ እንዲሆኑ መድረስ የማይችሉ ሰዎች አሉ ህፃናት አሉ በዛ አከባቢ ላይ በጣም በርካታ ህዝብ ነው ያለው እና በዛ አከባቢም ታቦቱን ለማቆም ከህዝቡ ጋር ተነጋግረን ቤተክርስቲያኑ ተተክሎ እንደዚሁ እናንተ እንዳደረጋችሁት የተክለ ሃይማኖት የጻድቁን እንዳደረጋችሁት በዛ አከባቢ ምንም እንኳን በክራይ ቢሆን ታቦቱ ተተክሎ ቅዳሴው ተጀምሮ ይሄው አምስተኛ ወር ላይ ደርሰናል እግዚአብሔር የተመሰገነ ይሁን ሁለተኛው የጥር ስላሴን በዓል ጥር 4 ቀን እናከብራለን ወደ ማክሰኞ ስለሚሄድ ወደ ከተራው እንዳገፋብን ቦታም ስለሌለ ጥር 4 ቀን የስላሴን በዓል እናከብራለን ምናልባት በቦልቲሞርም ቅድም የተዋወቀ ይመስለኛል እነሱም ቀላሎች አይደሉም ወደፊት ግን እንመካከራለን እንደዚህ አይቀጥልም እነሱ ወይ እሁድ ሲያረጉ ወይም እኛ እንደዚህ ያረግን እየተመካከረን ምክንያቱም ሁሉም የኛ ነው ሁሉም የማን ነው የኛ ነው አሜን የኛ ነው በሜሪላንድ ያለው ክርስቲያን የኛ ነው በቨርጂኒያ ያለው ክርስቲያን የኛ ነው በቦልቲሞር ያለው በኢትዮጵያ ያለው በካናዳ ያለው በጀርመን ያለው በአረብ ኤምሬት ያለው በሁሉ ቦታ ያለው የኛ ነው የኛ አይደለም የሚባል አካል የለም እግዚአብሔር ከረዳን ልባችን ሰፊ ከሆነ የኦርቶዶክስ ቤተክርስቲያን በአሜሪካ አይደለም ዛሬ በአረብ እየተሰራች ነው በአረብ እየተሰራች ነው በሙስሊም ምድር ቤተክርስቲያን እየተሰራች ነው እግዚአብሔር ስለፈቀደ ነው ስለዚህ ይሄን ቤት ለማስፋት የአንድ ካህን ቤተሰብና የአንድ ካህን ትግል ብቻ አይደለም ያስፈልገው ኃላፊነት አለባችሁ ቤተሰባችሁን ለ20 ለ30 ሰው ማስተዋወቂያውን እየላካችሁ ይሄንን ቤተክርስቲያን አይተሻዋል ወይ መተሽ ጸልይበት መተሽ ለምኝበት መተሽ ችግርሽን ለጻድቁ መተለ ችግርን ለጻድቁ ንገርበት በማለት ልታሳስቡ ያስፈልጋል እንደ እውነቱ ልንገራችሁ እንጂ ካህናት ስራችን መቀደስ ነው ስራችን ማስተማር ነው ቤተክርስቲያን መስራት ግን የናንተ ስራ ነው ቤተክርስቲያን እንዳለ ማሳወቅ የናንተ ድርሻ ነው እርግጥ ነው ቤተክርስቲያንን የሚያፈርሱ ሰዎችን ቤተክርስቲያን ውስጥ እንዳሉ እናውቃለን በዚህ ሁሉ ግን ቤተክርስቲያን ታድጋለች ወንጌል ያድጋል አንድ ቦታ ላይ አንቀመጥም እስከ በረሃ ውጡ ወደ ከተማ ነው ያለው ከከተማም ደግሞ ወደ ቀጠሩ ሂዱ ነው ያለው ወንጌልን ስበኩ አስተምሩ ነው ያለው ስለዚህ ከተወሰነ አመት በኋላ እኛ እዚህ ሀገር ላይ የለንም ይሄን ሀገር የሰሩ ሰዎች ዛሬ የሉ እኛም ነገ የለንም ይሄንን ለትውልድ ትለን ነው የምንሄደው ስለዚህ ይሄንን ርስት አሳምራችሁ መስራት አለባችሁ እግዚአብሔር ይባርካችሁ አሜን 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 አ
ولكن هذا هو المكان الذي يجعل هذا المكان